ሚልኪያስ የአስቴርን መታሰር እንደሰማ እንደ እብደት ቃጠው። ፒጃማውን እንደለበሰ ካልጋው ላይ ዘሎ ተነሳና ወደ ሳሎን ሄደ። ከዚያ መልሶ አልጋው ጠርዝ ላይ ትክዝ ብሎ ቁጭ አለ። የአስቴርን መታሰር የሰማበትን ስልክ እጀታ አንስቶ ጆሮው ላይ አስጠጋና ማሰብ ጀመረ። ወሰን የለህ እባክህ፣ ያቺ ልጅ ትላንት እኮ ታሰረች፣ አሳሰሯት ብሎ ሲያስረዳው ዝርዝሩን ሳይጠይቀው ነበር ደንግጦ ስልኩን የዘጋው። አሰበ አሰበና ወሰን የለ ቤት ደወለ። አሁን ወጣ የሚል መልስ ሰጠችው የወሰን የለ ሰራተኛ። ብሽቅ አለና በረጅሙ ተንፍሶ እየተንጠራራ ተነሳ። ትክዝ ብሎ ቆመ። በዝነጣ አይነት አቋቋም ወገቡን በሁለት እጆቹ ጥፍር አድርጎ ይዞ መለሰና ዝርፍጥ ብሎ ተቀመጠ። የስልኩን እጀታ አነሳና ደወለ። ጆርጅ አቤት አለው። እሱም የአስቴርን መታሰር ሰምቷል። ወሰን የለ ጆርጅ ጋራች ድረስ ሄዶ ነግሮታል። ግን ጆርጅ አልደነገጠም። አይ ከሸፈ በለኛ፣ ድሮም ቀልድ ነበር የያዛችሁት ብሎ ወሰን የለን አሹፎበታል። ጆርጅ እባክህን ያንን ወሰን የለን ፈልጌ ነበር፣ ቤቱ ደውዬ አጣሁት አለ ሚልኪያስ እንደዚያው ትከዝ ብሎ እንደተቀመጠ። እዚህ ፊት ለፊትህ ተቀምጦ በጠዋት ያደርቀኛል። አንተ ጋር ነው ያለው? አዎ እኔ ጋር ነው። ታነጋግረዋለህ? አዎ በጥብቅ ፈልገዋለሁ። ጆርጅ ስልኩን ለወሰን የለ ሰጠው። ሚልኪያስ ምን አሰብክ እንዴ? ምን አሰብክ ትለኛለህ እንዴ? እኔ ጨንቆኝ ቁጭ ብያለሁ። አይዞ አታስብ፣ የሚሆን የሚሆነውን አደርጋለሁ። ለእኔው ተው ሚኪ፣ እንኳን ይችን ብዙ እንሰራለን። ጎሽ ወሰኔ ለባክ ከጭንቀት አውጣኝ። እኔ ምልህ። አቤት። ሌላ ምን ዘዴ ይኖራል? የለፋንበት ሁሉ እኮ ከሰረ ማለት ነው። ደግሞም እኮ ልጅቷ ያው መለፍለፉ አይቀር። ሁላችንንም እንዳታጋልጠንና የሰው መሳቂያ እንዳታደርገን የፈራሁት። ግድ የለም አልኩ፣ እሱን ለእኔ ተው። አንተም አትጋለጥም፣ እሷም ታስራ አትቀር። ብቻ ወጪ ያስከትልብናል። ስማ ገንዘብ ካለ ምንድን ነው የሚባለው? አይ ወሰን የለ፣ በገንዘብ ከዳንን ለእሱ አታስብ። ግን እኔ የምልህ ሌላ ዘዴ መፈለግ የለብንም እንዴ? ለፍተን ለፍተን እጀ ሰባራ መሆናችን እኮ ነው። ለማንኛውም በጥብቅ እፈልጋለሁ፣ መተ ብንመካከር ይሻላል። ዛሬ ከሰዓት በኋላ ይመችሃል? ቅዳሜ አይደለም ቀኑ? አዎ ቅዳሜ በስምንት ሰዓት ቢሮ ጠብቀኝ፣ እንዳትቀር። ሚልኪያስ ስልኩን ዘግቶ በችኮላ ልብሱን ለባብሶ ወደ ቢሮው በረረ። ስንታየው አክስቱን ፈልጎ ስለ ድግሱ አውርቷቸው ዝግጅት እንዲያረጉ ነግሯቸው፣ ኋላም አለማየውንና ሀረጎይንን አስከትሎ ጣቢያ ውሎ በሰባት ሰዓት ወደ ቤታቸው ተመለሱ። ከቤት ሳይወጡ ሲጫወቱ አሉ አመሹ። ዛማኑኤል ከጓደኞቼ ጋር ቀጠሮ አለብኝ ብሎ በጠዋት የወጣ አምሽቶ ቤት ሲመለስ ድክምክም ብሎት ነበር። ስለ ውሏቸው ጠየቃቸው። የረባ መልስ የሰጠው አልነበረም። ገፋፍተው አስተኙት። ሐረጎይን ማለዳ መነሳት አትወድም። እሁድ ዕለት ግን ልክ 12 ሰዓት ላይ ከመኝታዋ ተነሳች። ሌሊቱን የሚያረካ እንቅልፍም አልወሰዳት። የዛማኑኤል ቅዠትና ጩኸት ሲያባንናት ነው ያደረችው። የመኝታ ክፍሏን በር ከፈተችና ሳሎን ገባች። ዛማኑኤል ፍራሹን አንጥፎ መሬት ላይ ተኝቷል። የሳሎኑን መብራት አበራችና ተመለከተችው። እንቅልፍ አልወሰደውም። ዓይኖቹን ያቁለጨልጫል። ገርሟት ትኩር ብላ ተመለከተችው። ምን ነው ሄርዬ? አላት ለመነሳት እየታገለ። እኔ ምልህ ምንድን ነው ብቻን ስትለፈልፍ ያደርከው? እኔ እኮ ብጠራም አትሰማም፣ ስታወራ እኮ ነው ያደርከው። ወንበር ሳብ አድርጋ ተቀመጠች። አያርዬ አለ ዛማኑኤል ከመኝታው ተነስቶ ፍራሹ ላይ ተደላድሎ እየተቀመጠ፣ ብቻዬን እኮ አይደለውም፣ ከመጽሐፎቼ ጋር ነው የማወራው። አየሽ፣ በጥሩ ልቦለድ ውስጥ ያሉ ገጸ ባህሪያት ብቸኛ ሰው ሲያገኙ እንደ ልብ ወዳጅ ሆነው ያጫውታሉ። እና እኔም መጀመሪያ ከጉዱ ካሳ ጋር ስጫወት ቆየውና እሱ ደህና ደር ብሎኝ እንደሄደ ሳንቾ ፓንዛ መጣና ሲያስቀኝ ቆየ። ቀጠለና እያጎ እየተቅበጠበጠ መጣብኝ። እያጎ እባክህ ውጣልኝ ብዬ ተማጠንኩት። እምቢ ብሎ ሲሰብከኝ አመሸ። ወዲያው ጃን ቫልዣ ገባና የባጤ ቋጡን ቀባጠረብኝ። ተበደልኩ፣ ተሰቃየው፣
ግን ፈጣሪን አላማረርኩትም። የዮብን ትዕግስት ስለሰጠኝ ብበደልም ብከፋም አላዘንኩም። አየህ ዛማኑኤል፣ በሕይወት አትማረር። የሕይወትን ምስጢር ለማወቅ ደጉን ብቻ ሳይሆን ክፉውንም ለመቅመስ ዝግጁ ሁን። ቅብርጥስ ቅብርጥስ እያለ ሲለፈልፍብኝ፣ ወንድም ምንም የማውቀው ነገር የለም ውጣልኝ አልኩት። አልወጣም ብሎ ብዙ አንገራገረ። ገፍቼ አስወጣሁት። እሱን ገፍትሬ ከአጥር ውጭ አስወጥቼ ስመለስ፣ ይገርምሻል እኮ አረጎይ፣ ራስኮሊንኮቭ ያችን ባልቴት የገደለበትን መጥረቢያ ይዘው አይመጣልሽም መሰለሽ። ገና ሳየው ድንግጥ አልኩኝ። አንተ ጉደኛ፣ ደግሞ ምን ታደርጋለህ አልኩት፣ የመጥረቢያውን ስለት የጎሪጥ እየተመለከትኩ። ምን ላደርግ ብለህ ነው ዛማኑኤል? ይኸው ወንጀሌ ያንከራትተኛል። ፍርድ ቤት ቀርቦ ወይ በስቅላት ወይ በግርፋት ወይ በሌላ መቅጣት እኮ ያባት ነው። የኔ ፍርድ አእምሮን ማሰቃየት መንከራተት ሆነ። አይ አይ፣ አንተም በእኔ ጨከንክ፣ ጉደኛ አልከኝ። በል ደህና አደር ይልልሽና ቀንዷን እንደ ተመታች ላም ሹክክ ብሎ ውልቅ አለልኝ። ጎሽ ተገላገልኩ ብዬ ገብቼ ልተኛ ስል በቃ በቃ አልፈልግም አቋረጠችው አረጎይን። ቆይ እንጂ ልጨርስልሽ፣ አንቺ ደግሞ ክፉ አመል አለብሽ። ራስሽ ጠይቀሽ መልሰሽ ትሰለቻለሽ። የሌሊት እንግዶቼን ልጨርስልሽ። እሺ አጠር አድርገው ባትዩም አጭር ነው። አይ አንቺ ልጅ አስጠፋሽኝ እኮ። አዎ አዎ። እጁን ግንባሩ ላይ ተከለና ጥቂት አስቦ መለስ አለ። አዎ ቤት ገባውልሽና ቁጭ እንዳልኩ በር ተንኳኳ። ማነህ አልኩኝ። እኔ ነኝ አለ አንድ ድምፅ። እኮ አንተ ማነህ አልኩት ቆጣ ብዬ። ኢቫን ቼርቪያኮቭ ነኝ አለ ልመና በተቀላቀለበት የሚያሳዝን ድምፅ። ኢቫን ኢቫን፣ ላውቅ አልቻልኩም አልኩና ከመቀመጫ የተነሳው። አረ ያውቁኛል፣ የአንቷን ቼሆቭ ኢቫን ነኝ ጌታው። እንደው የማስቸግሮ ነገር ስላለ ነው ቢቸገሩልኝ አለ በተስረቀረቀ ተስፋ በቆረጠ ድምፅ። አሃ አንተነ፣ ግባ አልኩት። አየሽ አውቀዋለሁ፣ በጣም በጣም የማዝንለት ሰው ነው። ምስኪን ነው፣ ሰውን ማስከፋት የማይፈልግ የዋ ነው። ግባ አልኩና አስቀመጥኩት። መሐረቡን ከኪሱ አውጥቶ እምባውን ጠራረገና ትኩር ብሎ ተመለከተኝ። ኢቫን ምን ልርዳ፣ ችግር ምንድን ነው? አፈጠጥኩበት። ችግሬማ ያው የሚያውቁት ነው ጌታዬ። መቼ ሰው ይሳሳታል? እንደሚያውቁት ማንጠስ የሁላችንም የተፈጥሮ ግዴታ ነው። ትንሹም ትልቁም ያነጥሳል፣ እኔም አነጥሳለሁ። ግን ሰውን ደግሞ አከብራለሁ። መቼስ የሰብአዊነት አንዱ ስነ ምግባር መከባበር መሆኑን አውቃለሁ። እባክህ አሳጥረው አቋረጠችው አረጎይን። እንዴ እንዴ አርዬ ለመናትና ቀጠለ ወጉን። አዎ አዎ ኢቫን፣ በእውነት ጀነራል ላይ ያስነጠስኩባቸው አውቄ አይደለም። ይህንኑ ላስረዳቸው ሞከርኩ። ደጋግሜ ይቅር በሉኝ አልኳቸው። ግን ጌታዬ ለምን ታሾፍብኛለህ ከማለት በቀር ይቅር ሊሉኝ አልፈለጉም። እኔ ደግሞ በጭንቀት ልሞት ነው። ታዲያ እስኪ ይህንን ጭንቀቴን ላማክሮ ብዬ መጣው አለና መሐረቡን ከኪሱ አውጥቶ ማልቀስ ጀመረ። አሳዘነኝ፣ ሙች አስለቀሰኝ። ንድድ አለኝና ስማ ኢቫን አልኩት ብስጭት ብዬ። አቤት ጌታዬ አለና ከመቀመጫው ተነሳ። ስማ እንዳልከው ማንጠስ የተፈጥሮ ግዴታ ነው። አንተም ሆንክ እሳቸው ያስነጥሳሉ። ሳታውቅ አስነጠስክባቸው። ደጋግመ ይቅርታ ጠየቅካቸው። ይህን ያህል የማይገባቸው ደደብ ከሆኑ ቢፈልጉ አራት እግራቸውን ይስቀሉ። ምንም አትሆንም። አይዞ እስቲ አነጠሰብኝ ብሎ ምን እንደሚያደርግ እናያለን። አይዞ አትፍራ አልኩት። ልነግርሽ አልችልም። ያ የጭንቀትና የተስፋ መቁረጥ ጥላ ጥሎበት የጠቆረው ፊቱ ቀስ በቀስ ፈገግ እያለ እየቀላ ሄደ። እግዜር ይስጥልኝ ጌታዬ፣ አመሰግናለሁ። እንደኔው ችግር ያለበት አንድ ልጅ ነበር፣ ከበር ቆሟል። ለእርሷ አቤቱታ አለኝ ብሎ ግባ ልበለው አለኝ። ግባ በለው አልኩት። ኢቫን ተሰናብቶኝ ወጣ። ወዲያው የዘጠኝ ዓመቱ ቫንካ ብቅ አለ። ተንደረደርኩና አገላብጬ ሳምኩት። ደህና ነህ ቫንካ? ምን ሆንክ? ምን ልርዳህ አልኩት። ጋሼ ዛማኑኤል መቼስ ችግሬን ያውቁታል። ገና በልጅነቴ የሰው አሽከሮኜ እየተሰቃየው ይርበኛል፣ ይጠማኛል። በዛ ላይ ውሃ ቀጠነ ብለው ይደበድቡኛል። የልጅነት ወጉን ሳላውቀው እንዳይጨልምብኝ ፈርቻለሁ። መቼስ የሰቀቀን ኑሮ ለማንስ ደስ ይላል ጋሼ ዛማኑኤል?
ለአያቴ ደብዳቤ ጽፌ ከዚህ ኑሮ ገላግሉኝ አልኳቸው። ግን ምንም መልስ አልሰጡኝም፣ ዝም አሉኝ። ቢቸግረኝ ለርሶ ላማክሮ ብዬ መጣው። አንጋጦ አይን አይኔን ተመለከተኝ። አይኖቹ እንባዝለው ፊቱ ብጥ ሲል ታየኝ። በሰው ልጆች እጣ አዘንኩ። በሕይወት ውጣ ውረድ ተናደድኩ። አይዞ ቫንካ፣ እኔ ጋር ትተኛለ አልኩና ቅፍ አድርጌ ጎኔ ያስተኛሁት። ወዲያው እንቅልፍ ወሰደው። ሐረጎይን ዛማኑኤልን ትኩር ብላ ተመለከተችውና ከትከት ብላ ሳቀች። ነገሩ እየገረማት ሳቋን ማቆም አቃታት። አይኖቿ የሳቅ እንባ እስኪያወርዱ ድረስ ሳቀችና እባክህ አትቀልድ ብላ ከመቀመጫዋ ብድግ አለች። አሁንም ሳቋን መቆጣጠር አልቻለችም። ዛማኑኤል ሰረቅ አድርጎ ተመለከታትና እሱም ሳቅ አፈነው። ብቻውን ሲያወራ ለማደሩ የደረደረው ምክንያት ራሱንም ገረመው። የሥነ ጽሑፍ ምርምር ኩሬ ውስጥ ገብቶ ጥቂት ተንቦጫረቀና ወጣ። የገሃዱን ዓለም ሰዎች ከሥነ ጽሑፍ ገጸ ባሕርያት ጋር አነጻጸረ። በገሃዱ ዓለም የምንጠላው የምናወግዘውን ሰው ዐይነት በድርሰት ውስጥ ስናገኘው እንጠለዋለን። ሰው ክፉ ሲደርስበት፣ አገር በውሃ ሙላት ሲጥለቀለቅ፣ የእሳተ ገሞራ ንዳድ ግልብጥ ብሎ ወጥቶ የሰውን ልጅ ሲጠብስ፣ የሚበላ የሚጠጣ ጠፍቶ የአዳም ዘር በረሃብ ሲቆላ፣ እንደ ቅጠል ሲረግፍ፣ ሰውን ያህል ታላቅ ፍጡር እንደ እንስሳ ሲነዳ፣ እንደ እንስሳ ሲታረድ ይቀፈናል፣ ይዘገንነናል። ታዲያ የደራሲ ምናቡ በፈጠረው ዓለም ልብ ወለድ ውስጥ በመልካም ሥነ ጽሑፋዊ ውበት ተከሽነው ሲቀርቡ ሞትም፣ ረሃብም፣ ቃጠሎም፣ ስደትም እነዚህ በገሃዱ ዓለም የሚያስጠሉን ሁሉ ለምን አያስጠሉንም? ክፋት መሆኑን የሚዘገንነን መሆኑን እያወቅን እየዘገነነን ኤጭ በቃ አላነብም ብለን አንወረውረውም። ለምን? መቼስ ልብ ወለድ እውነት ቢመስልም ያው ውሸት ነው ብለን እየተጽናናን የሞተውም ውሸት፣ የተቃጠለውም ውሸት፣ የራበውም ውሸት ብለን ራሳችንን እየደለልን። እሺ ይሁን፣ ታዲያ ለምን ውሸት እናነባለን? አይኖቹን ወለሉ ላይ ሰክቶ ለጥቂት ጊዜ አእምሮን አስጨነቀና ቀና አለ። ሐረጎይን ምን ሊናገር ነው ብላ ተጠብቀዋለች። ሐረጎይን፣ እሺ ቀሉን እተዋለሁ፣ ግን አንድ ጥያቄ ልጠይቅሽ አለ ለስለስ ባለ ድምፅ። ምንድን ነው የምትጠይቀኝ? ማታ እንደምን አመሻችሁ፣ እንዴት ሆናችሁ ብዬ ስጠይቃችሁ ለምን ዘጋችሁኝ? ይችን እስኪ መልሽልኝ። ሂድ ጉረኛ፣ እንደዛ ሆነ መተህ ለአንተ ማን መልስ ይሰጣል? ሰው ብትሆንማ ተከትለኝ ትሄድ አልነበረ? ሌሊት መጥቶ ከመጠየቅ ተከትለኝ አትሄድም ነበር? እየተመናጨቀች ጥላው ወደ መኝታ ክፍል ሄደች። ተከትሏት መኝታ ክፍሏ ገባ። ምን ነው ሐሪ ነግሬሽ? ምኑን የነገርከኝ? አየሽ ሐረጎይን፣ ነግሬሻለሁ እኮ። አቀረቀረና ዝም ብሎ ጥቂት ቆየ። እንዴ ምኑን የነገርከኝ? ሐረጎይን ቆጣ አለች። የነገርኩሽማ የልጅቷን ፊት ለማየት አለመፈለጌን ነው። አየሽ ልጅቷ ከገበያ በገንዘብ ገዝተን ለእርድ ከምንነዳቸው እንስሳት የምትሻል አይደለችም። ገንዘብ ሰብአዊ ሊናውን የጋረደባት ናት። ለገንዘብ ብላ ሰውን ያህል ፍጡር ለማጥፋት መነሳቷ አስፈሪ ጥፍሩን አሹሎ ጥርሱን አንጋጦ ሽንጡን ሰብቆ ለመወርወር እንደተዘጋጀ አውሬ ያስቆጥራታል። እና ሐርዬ ልጅቱ ታሳዝናለች። ሰውን ያህል ፍጡር ወደ ኋላ ተጉዞ ወደ አውሬነት ሲለወጥ ያሳዝናል አይደል እንዴ? እና ከሩቅ እንጂ በቅርብ እያየዋት ማዘን አልፈለግኩም። ተከትዬሽ አልሄድኩት ለዚሁ ነው። ግን እኔ የምልሽ በዚህ ተቀየመሽኛል እንዴ? እስቲ እውነቱን ንገሪኝ ሄሪ። እጇን ያዘና በመለማመጥ እይታ ትኩር ብሎ ተመለከታት። ሐረጎይን ቶሎ ልትመልስለት አልቻለችም። ተከትሏት አለመሄዷ እናዷታል። በዚህ ተቀይማለች። ተቀይም ያለው ብላ ልታስከፋው ግን አልፈለገችም። እውነቱን ተናግራ ልታስቀይመው አልፈቀደችም። ውሸቱንም አልወደደችውም። ግራ ተጋባችና አላውቅልም፣ በቃ ተወኝ አለች። እሷም የእሱን እጅ እየጨበጠች ሊያሳምናት ሞከረ። ብዙ ተለማመጣት። ቀልዶች እያወጋ አሳቃት።
አረጎይን ሥራ ሁሉ የገረማት ፈገግ አለችና በቃ አልተቀየምኩም ሙት አልተቀየምኩም ስቀልድህ ነው አለች። የተናገረችው እውነት እንዲመስልላት ፊቷን ኮስተር አድርጋ እውነት እውነት አለ ዛማኑኤል እጁን ወደሷ እየዘረጋ የዘረጋውን እጅ መዳፍ መታችለት አመናት። እሺ ደሞ ሌላ ጥያቄ ልጠይቅሽ። ምን ቸገረኝ ጠይቀኝ። ፖሊስ ጣቢያ ሄዳችሁ ምን አደረጋችሁ? ማለቴ ምን ተፈጸመ? ያቺን ሌባ በዋስ ለቀቋት። ዛማኑኤል ጎሽ ጎሽ አለና ወደ ጣሪያው አንጋጠጠ። ደስ አለው። እንዴ እሷ ስለተፈታች አንተን ምን እንደዚህ ያደረገ? ጠላታችን ስለተፈታች ትደሰታለህ እንዴ? አሁንስ አበዛው ሙት ሙት አበዛው። የለም አርዬ አላበዛውትም። ሊታዘንላት የሚገባ ፍጡር ናት እኮ ብዬሻለሁ። አየሽ ይቺ ልጅ አንቺን አታውቅ አለማየውን በቃ ገንዘብ ሰጥተው ወደ ጥፋት መሯት። ይኸው እኮ ነው አየሽ፣ ገንዘብ እኮ የማይገዛውና የማይለውጠው ነገር የለውም። በጥንቱ የአውሮፓ ታሪክ የፈረንሳዩ ንጉሥ ሳልሳዊ ሄነሪ የገዳማትን ንብረት ዘርፎ ሸጧል። የገዳማትን ንብረት ዘርፎ ሸጧል። ይታይሽ ለገንዘብ ብሎ ከአምላኩ ጋር ተጣልቷል። ገንዘብ እኮ ማንነትን የሚያስረሳ ህሊናን የሚገፍ መርዝ ነው። ሼክስፒር እኮ ቁምጥናን ያስመልካል፣ ሌቦችን ማዕረግ አጎናጽፎ ግርማ ሞገስ ይሰጣቸዋል፣ ከመሳፍንት አስተካክሎ እጅ እንዲነሱ ያደርጋል ያለ ወዶ አይደለም። ይቺ ልጅ በአንቺ ላይ ክፉ ብታስብም አንቺ ክፉ አላደረሽባትም ሃሪ። ግድ የለም ትፈታ፣ ይቅር በያት። ሕይወት ፊቷን የመለሰችባት አሳዛኝ ፍጡር ናት። ግድ የለሽም ይቅር በያት። በቃ በቃ ተው። በዋስ ፈቷ ስትይ በሌላ ጊዜ ፖሊስ ጋር ትቀርባለች ማለት ነው? ወዳ ነው በግዷ ትቀርባለች? ቆይ ባክሽ በደንብ አስረጅኝ። አስረዳው እኮ በቀጠሮ ልትቀርብ በዋስ ተፈታች። ላኩኝ ለምትላቸው ሰዎችም መጥሪያ ተጽፎላቸዋል። ቀርበው ቃላቸውን ከሰጡ በኋላ ፍርድ ቤት ትቀርባላችሁ ብለዋል። በቃ ይኸው ነው፣ ምኑን ነው የማስረዳ? አረጎይን እንደ መቆጣት አለችና አልጋዋ ላይ ዘፍ ብላ ተቀመጠች። ዛማኑኤል አስተያየት መስጠት አልፈለገም፣ አቀርቅሮ ዝም አለ። ሁለቱም በያሉበት በሐሳብ ከነፉ። የአረጎይን የመኝታ ክፍል በዝምታ ተዋጠች። የሰንጋ ተራ ሕዝብ በሌሊት ተነስቶ ሁሉም በየሥራው ይሰማራል። ቤተ ክርስቲያን የሚስመው ይርመሰመሳል። የሰንጋ ተራ ልብስ ሰፊዎች መኪና ጩኸት ከሩቅ ይሰማል። የዕለት ጉርስ ፍለጋ ሌሊት የሚወጣው ሥርዓት በየጥጉ ይንከላወሳል። ሴተኛ አዳሪዎች በራቸውን ገርበብ አድርገው ከፍተው ለሰንበቱ የሰዓት በኋላ ግርግር ቤታቸውን ያጸዳሉ። ሁሉም በየፊናው የዕለቱን ደፋ ቀና ጀምሯል። የሳሎን በር ሲንኳኳ አረጎይንና ዛማኑኤል ከሐሳባቸው ባነኑ። ማን ነው ደግሞ በጧት የሚያንኳኳው? አለች አረጎይን። ወደ በሩ እየተጣደፈች ሄደች። ዛማኑኤል ተከተላት። በሩን ከፈተና አንገቱን ወደ ውጭ አውጥቶ ተመለከተ። ወዲያው ፊቱ ልውጥውጥ አለ። የመደናገጥ ስሜት ወረረው። በሩን ሰፋ አድርጎ እየከፈተ ግቡ ግቡ አለ። ዘነበችና አለቃ ተከታትለው ገቡ። ዘነበች አይኖቿ እንባ እየተናነቃቸው አረጎይንን ተመለከተችና ዘላ ተጠመጠመችባት። ብዙ ዘመን ተለያይተው የተገናኙ እህትማማቾችን ያህል ተቃቅፈው ተላቀሱ። አልጣገባሉ። አለቃ በድንጋጤ ስሜት ተውጠው መስቀላቸውን ደረታቸው ላይ ለጥፈው ፈዘው ቆመዋል። ከፊት ለፊታቸው እንደሳቸው ፈዞ ቆሞ የሚያዩት ዛማኑኤል በሰው አምሳል የተፈጠረ ሳይሆን ለመተናኮል ጥፍሩን ያሾለና ካሁን አሁን ልፈንጠር እያለ የሚዘጋጅ ቁጡ ነብር መስሎ ታያቸው። ከዚህ ቀደም ሁለቱ የተባባሉትን ሁሉ አስታወሱና ፈሩት። ብርክ ያዛቸው። ዛማኑኤል ግን አለቃ እንደሚያስቡት አይነት ሰው አልነበረም። አልተቆጣም፣ አያስፈራም። መምሰልና መሆን የተለያዩ ናቸው። ብቻ ሁኔታው ገርሞት
የሚያደርገውን አጥቶ ፈዟል። ሁለቱም ወገን ተፋጠጠና ዝም አለ። ተቀመጡ አለ ዛማኑኤል በእጆቹ ወደ ሶፋው ያመለከተ። አለቃና ዘነበች ባይን ጥቅሻ ተነጋገሩ፣ ግን አልተግባቡም። አለቃ ወደ አንዱ ሶፋ ጠጋሉና ከመቀመጣቸው በፊት ዘነበችን አሻግረው ተመለከቷት። እሷም ሰረቅ አድርጋ አየቻቸው። አሁንም አልተግባቡም። የአለቃ አይን መልእክት እንዴት ይሻላል ሳንቀመጥ ቆመን ብንለምናቸው አይሻልም ለማለት ነበር። ግን ዘነበች አልገባትም። እንኳን በአይን መልእክት ቀርቶ በአፋቸው ምን ይሻላል ቢሏት፣ ወይኔ እኔ ምኑን አውቄው፣ ኧረ እንደ ፍጥር ጥሮ ብላ ነው የምትሸሽ። አለቃ ከመደናገጣቸው የተነሳ የለመዱት ሽምግልናም ጠፋባቸው። ዘነበች ከወትረው ወፈር ብላለች። ፊቷ ሞላ ብሎ አምሮባታል። የአንገቷ ላይ ንቅሳት ጎልቶ ወጥቶ ድምቀት ሰጥቷታል። ዛማኑኤል ልብ ብሎ አስተዋላትና አትተውም ብለው እንደ ተቆጡት ልጅ ሽምቅቅ ብሎ አይኑን መለስ አደረገ። ከአለቃ ፊት ለፊት ተቀመጠ። አረጎይንና ዘነበች ጎን ለጎን ቁጭ አሉ። ለጥቂት ጊዜ ሁሉም ተፋጠጡና ዝም አሉ። አለቃ ካባቸውን አስተካክለው መስቀላቸውን በቀኝ እጃቸው ወጣ አድርገው ያዙ። ጉሮሯቸውን ለመጠራረግ የቀኝ መዳፋቸውን ጨብጠው ወደ አፋቸው አስጠጉና የሚል ድምፅ አሰሙ። ሌሎቹ ይመለከቷቸዋል። እንግዲህ ልጆቼ አዳምጡኝ አሉ በመስቀላቸው እያማተቡ። ጌቶችና እሜቴ ልከውን የመጣ ነው። እንደ ልማዳችን እንደ ባህላችን ቢሆን ቆመን ነበር መለመን የነበረብን፣ ሳንቀመጥ ቆመን ነበር። መቼስ ባልወልዳችሁም ያው ልጆቼ በመሆናችሁ ብቀመጥም ቅር አይላችሁ። እንዴ ምንም አይደል፣ ቅር አንሰኝም አለ ዛማኑኤል አቋርጧቸው። ጎሽ አሉ አለቃ ተደዳርለው እየተቀመጡ። ጉሮሯቸውን አሁንም ጠራረጉና ቀጠሉ። አረጎይን እንግዲህ ዛሬ ትልቅ ሰው ብትመሲ ገና ጡጦ ስትጠቢ ጀምሮ ያሳደግኩሽ ልጅ ነሽ። አንተም ዛማኑኤል እንደሷ ባላውቅህም ያው ልጄ ነህ። እመ ይወልደኩክሙ አቡኩሙ እንደሚለው እኔም የሥጋም ባይሆን የነፍስ አባታችሁ ነኝና አዳምጡኝ። መቼስ አባትሽ የተከበሩ የተፈሩ ሰው ናቸው። ሁላችንም የምናከብራቸው አዛኝና የደሃ አባት ናቸው። እግዚአብሔር አምላካችን በቀኝ እጅ የዳሰሳቸው ጻድቅ ናቸው። ታዲያ በስተርጅና ያውም በተከበሩበት በጌትነት በኖሩበት አገር የሰው አፍ ውስጥ መግባት የለባቸውም። ልጆቼ ጌቶች ተጠጽተዋል፣ ተሳስቻለሁ ብለዋል። ወላዲተ አምላክ ምስክሬ ናት። ልጆቼ ይህን ሰሞን የምናውቋቸው የወትሮ ወንድራድ አይደሉም። በትንሽ በትልቁ ይበሳጫሉ። ሰውነታቸው ሁሉ እየሟሸሸ ነው እና ልጆቼ እናንተም እዘኑላቸው። በአባትነቴ የተሰማኝን ተናግር ያለው የመሰለኝን ለማድረግ ሞክር ያለው የሕያውነኝም ታለች የፈቀዳትን ታድርግ። ከእንግዲህ እሷ የወደደችውን ወዳለው፣ ይኸው ነው ያለችኝን አደርጋለሁ። ወደ ቤቷ ትመለስ ብለዋል። እንግዲህ ልጆቼ እሳቸው አባታችን አጥፍቻለሁ ማሩኝ ሲሉ እናንተም ሄዳችሁ ጉልበት ስማችሁ ይቅር በለን ማለት አለባችሁ። እኛም አመጣጣችን ለዚሁ ነው። ልጅ እየመከሩት ያጠፋል፣ እጅ እየታጠቡት ያደፋል እንዳይሆንባችሁ አሁኑኑ እሺ በሉልና ቤታችሁ ግቡ። ካባቸውን እያስተካከሉ ተነስተው ቆሙ። እንግዲህ እሺ ታላላችሁኝ አልቀመጥም፣ እሺ በሉኝ ልጆቼ። አረጎይንና ዛማኑኤል ካቀረቀሩበት ቀና አሉና ተያዩ። በሁለቱም ፊት ላይ የመኮሳተር ምልክት ይነበባል። ዛማኑኤል አረጎይንን አፍጦ ተመለከታት። በእግሯ ወለሉን እየጠረገች ትክዝ ብላለች። ዘነበች የአረጎይንን መተከዝ ስትመለከት ተቁነጠነጠች። ካቀረቀረችበት ቀና አደረገችና እቅፍ አደረገቻት። አይን ላይን ተገጣጠሙ። አዎ ትዬ አለች ዘነበች በልምምጫ አነጋገር። ጌቶች ሳላንቺ ማናላቸው? እትዬ ሳላንቺ ማናላቸው?
እኔ ጋር ውስጣቸው ገብቶ በብስጭት አንድ ነገር ቢሆንብሽስ? ዞሮ ዞሮ ጣጣቱና ነደማውን አትሽውም። አንቺም በሽታ ላይ ትወድቂያለሽ። እትዬ ሙጅስ ምሽን ትጎጃለሽ አልኩሽ። ጎሚ አትያዥ እትዬ፣ ጎሚ ያራርቃል፣ ጎሚ ያበጣብጣል፣ ጎሚ ቤተሰብ ያፈርሳል። እትዬ በቃሽ፣ የምታዥበት ቤትሽ ግቢ። እንቧ ቀደማትና ቀረቀረች። ዛማኑኤል ዘነበችን ሰለቅ አደረገና ተመለከታት። አልጠገባትም። ሰውነቱን ሙሉ በሙሉ ወደ እሷ መልሶ ትኩር ብሎ ተመለከታት። ጉንጮቿ፣ ከንፈሯ፣ ጸጉሯ፣ ውፍረቷ አዲስ ሆነበት። ሆዷን ሰረቅ አድርጎ ተመለከተው። አንዳች ነገር መላ ሰውነቱን ሲወረው ተሰማው። የወረረው አንዳች ነገር ቀስ እያለ ውስጡን እየሰረሰረ ራሱ ላይ ወጣና ለአፍታ ድርብርብ ሐሳቦች ተፈራረቁበት። የሰው ልጅ አፈጣጠር፣ የሰው ልጅ አመጣጥ፣ የአባትነት ጣጣ፣ የአባትና የልጅ ግንኙነት፣ ወልዶ መሳም፣ ስሞ ማሳደግ፣ አሳድጎ መዳር፣ የሕይወት ተከታታይነት። ሐሳቡ ምስቅልቅል አለበትና ሊረሳው ፈለገ። ግን እንዲህ በቀላሉ ወጊድ ብሎ የሚያስወግደው ሐሳብ አልነበረም። ደስታም ሐዘንም ለየብቻቸው፣ ደግሞ የሁለቱ ድብልቅ ተራ በተራ የአእምሮውን ጓዳ አተረማመሱበት። ዓይኑን መለስ አደረገና ከጣራው ላይ ሳገው። እውነቷን ነው ዘነበች፣ እውነትም ጎሚ፣ አዎ ጎሚ የብጥብጥ እርሾ ነው። ፍቅርን አርቆ ጠብን የሚጋብዝ የሰው ልጅ ባህሪ ነው፣ የሕይወት እንቅፋት። ወንዲራድ ሐረግ ወይንን ለጎሚ ሆቾ ጉድ! አባት በልጁ ላይ ጎሚ፣ ገበየው በእኔና በዘነበች ላይ ጎሚ፣ ወሰን የለህና ሚልኪያስ በሁላችንም ላይ ጎሚ። ይህች ርኩስ ዓለም፣ ይህች የጎሚ ጎተራ፣ በራሷ ላይ ጎሚ የምትይዝ እስስት ዓለም እረዳልኝ። በትካዜ አቀርቅሮ ቆየና ቀና አለ። በዙሪያው የተቀመጡትን በየተራ ተመለከታቸው። እሺ በቃ አለ ድምፁን ዘለግ አድርጎ። የእኛም ፍላጎታችን ይኸው ነው። ምኞታችን አባትና እናቷ ምርጫዋን ደግፈው መርቀው እንዲድሯት ነው። የእስካሁኑን እንደ ፈሰሰ ውሃ እንቁጠረው፣ የወደፊቱን እናስብ። በቃ እኔ ዛሬውኑ ይዣት እመጣለሁ። ዛሬውኑ ቤቷ ትገባለች። ሐረግ ወይንን ተመለከታት። አስተያየቱ እሺ በይ፣ በዚህ ሐሳብ ተስማሚ የሚል ይመስላል። ሐረግ ወይን አልወደደችለትም፣ ገላመጠችው። የሐረግ ወይንን ዓይን ደና አድርጎ ያውቀዋል። ዓይኗ ሲስቅም ሲቆጣም ሲያዝንም አይቶታል። የአሁኑ ግን የሐረግ ወይን ዓይን አልመስለው አለ። ተጉረጠረጠበት፣ አስፈራው። የለም የለም አለች ሐረግ ወይን እየተቆጣች። ዘለን መተን ዘለን አንመለስም። አዩ አለቃ ምሎት፣ እኛም መክረንበት መልሱን ይህን ሁለት ቀን ብንነግሩ አይሻልም? ተናግራ እንደ ጨረሰች እግሮቿን አነባብራ ትክዝ አለች። ዓይኖቿ እንባ ቋጠሩ። አባትና እናቷ ከፊቷ መጥተው ድቅና አሉባት። እኒያ ሩሩህ እናቷ ምን ነው ልጄ፣ የምን ምክር እኔ እናትሽ ቤት ለመምጣት ነው የምትመክሪው? ጡቴ ሳይወቅስሽም ብታመምብሽ ብሞትብሽ አንቺ አይደለሽ የምትጎጂ? እረተይ እረተይ ልጄ የሚሏት መሰላት። በግራ እጇ ዓይኖቿ ዙሪያ ያለውን እንባ ጠረገችና በረጅሙ ተነፈሰች። ዘነበች ጎና ቁጭ ብላ በአዘኔታ ትመለከታታለች። ዛማኑኤል አለቃ በሏ ምክር አምጡ አለ ግራ ገብቶት። እንግዲህ ይሆና የእኛ እንኳን ፍላጎት አሁኑኑ አብረን ብንሄድ ነበር። ግን እንምከር ካላችሁ ምከሩ። መቼስ ምን ይደረግ ታዲያ፣ መልሱን መቼ ትነግሩን? ሐረግ ወይን ዛማኑኤልን ገላመጠችው። ፍላጎቷ በዚህ ቀን ብሎ መልስ እንዲሰጥ ነበር። ዝም አላት። ቆጣ አለችና በቃ ነገና ከነጎዳ እንነግራችኋለን ብላ ከመቀመጫዋ ተነሳች። በዚሁ ተስማሙ። አለቃ አመስግነው ወጡ።
ዘነበች ወደ ኋላ ቀረት አለችና አለቃ እኔ ትንሽ ቆያለሁ እርሶ ይሂዱ ብላጮች አለቃ ብቻቸውን ተመለሱ። ዘነበች ካረጎይን ጋር እየተጫወተች ናፍቆቷን ተወጣች። ካረጎይንን ለማሳመን ብዙ ጣረች። ስለ ወንዲራድ፣ ስለ ወይዘሮ ተዋበች፣ ስለ ገበየው ብዙ ብዙ አወራቻት። ካረጎይን ሐሳቧ ቀለል ብሏት መሳቅ መጫወት ጀመረች። ተብዬም አላቅ እስቲ ቡናሽ ናፍቆኛል አፊሊ ደሞ ለሱ ነው ብላ ተነሳች ዘነበች። አለቃ እንደወጡ አለማየውና ስንታየው ከመኝታቸው ተነሱ። ዘነበች ቡና አፍልታ ስታመጣ ሁሉም ሳሎን ተሰበሰቡ። ጫወታው ደራ። ተብዬ ማላቅ መቼስ አልቅብሽም እስቲ የድሮ ታሪክሽን ለና ለማየው አውሪያቸው አለች አረጎይን ሳቅ እያለች። ዛማኑኤል በዘነበች ወግ መሳቁን አልወደደውም። ከፋ አለው። አይትዬ ምን ታሪክ አለኝ በይ ይልቅስ በዋልቱን ተይውና ቁም ነገር ላውራልሽ ሙች ታንጀቴ ነው። ምኑ ነው ቁም ነገሩ በይ እስቲ ንገሪኝ። ዘነበች የያዘችውን ስኒ ቡና ጨለጠችና ስኒውን በእጇ ከፍ አድርጋ ይዛ ውስጡን እያዟዟረች ተመለከተችውና አስቀመጠችው። እትዬ ታንጀቴ ነው የምነግርሽ። ይኸውልሽ መቼስ በእኔ ላይ የደረሰ ስለሆነ ነው የምነግርሽ እኮ። ምንድን ነው ንገሪኝ። አቦ ቆይ አታጃጅኝ፣ ምን አጣደፈሽ? እሜቴ ወይዘሮ ተዋቡ የነገሩኝን ነው የምነግርሽ፣ በሕልማቸው ያዩትን። ልብ በይ። ይኸውልሽ ይሄ ማን ነው ስሙ እቴ? አንቺን ሥራ ያስገባሽ ሰው፣ ጌቶች ሥራ ፈልግላት ብለው ሥራ ያስገባሽ። እሺ ወሰን የለ አለች አረጎይን። አዎ እሱ ነው አሉ። በወረቀት የተጠቀለለ ነገር አምጥቶ እሜቴ የገና ስጦታ ነው ተቀበሉኝ ብሎ እጁን ይዘረጋላቸዋል። እሳቸው ደግሞ ልቀበል አልቀበል እያሉ ሲያመነቱ፣ እንዴ ምን ነው ስጦታ እኮ ነው ነውር የለበትም ይቀበሉኝ እንጂ ይላቸዋል። እሳቸውም እግዚአብሔር ያክብርልኝ የነገ ሰው ይበልልኝ ብሎ መቀበል። ታዲያ የተጠቀለለውን ዕቃ ይሰጣቸውና ውልቅ ብሎ ይጠፋል። እሱ እንዲሄደላቸው ወረቀቱን ቀስ ብሎ ሲፈቱት አንድ ትልቅ ባኮ ነው። ቀጠሉና ባኮን ከፈት ሲያረጉት አንድ ትልቅ እባብ ጥቅልል ብሎ ተኝቷል። እማይበጃቸውን ይደንግጥና ድንግጥ ብለው ይባንኑልሻል። ያን ዕለት መቼስ አዳር አይምሰልሽ ያደሩት። በጠዋት ይነሱና ቡና አፊልኝ ይሉኛል። አፍልቼ የአቦሉን ሁለተኛ እኔ እንደሰጠዋቸው እረ አንቺ ዘነበች ብለው ይህን ነገር በሕልሜ አየው ብለው ነገሩኝ። ለጌቶችም ቁጭ ብለው አጫወቷቸው። ጌቶችን ያየ መቼስ አጀብ የሰሞኑን ክራሞታቸውን የጉድ ነው እህ ሲሉ ሲናደዱ፣ ይሄ ሌባ ጉድ ሊሰራኝ አንዷን ልጄን ሊያስነጥቀኝ ሲሉን የከረሙት። ታዲያ የሕልሙ ፍቺ ምንድን ነው? አንቺ በምን ፈታሹ? ጠየቃት አለማየሁ። ወይኔ እባብ እባብ ነው፣ መቼስ በደግ ነገር አይፈታ። እባብ መቼስ ያው ሸር ነው። እንዲህ አይነቱን በሩቅ ነው እንጂ ደግሞ መቼስ የወለደ ሰው ይታየዋል። አይናቅም። የውልሽ እትዬ የኔም ታሪክ ተመሳስሎብኝ ነው። ሀገሬ እያለው የመጀመሪያ ባሌ ጋር ተጣልቼ ትቼ ወጣው አላልኩሽም? ምርር ሲለኝ በደል ሲበዛብኝ ትቼ ወጣውና ወላጆቼ ጋር ገባው። አባቴ ስሜን አስነሳሹ በስተርጅና አዋረድሽኝ እያለ ታልተመለሽ ብሎ ቁም ስቅሌን አሳጣኝ። ታዲያ እናቴ አትናገርም። እሱ ብቻ ነው ሌት ተቀን ሌላም ፈሊጥ የለው ተመለሽ ነው። ምን ይሆንልሻል? እንደው እኮ የሚገርም ነው። ለካ እናቴ እኔ ልዳር ስል ህልም አይታ ኑሯል። ለማንም ሳትናገር እንደ ሆዷን እየበላት ዝም ትልና እኔ እዳራለሁ። አልሰነበትኩም እኮ ወዲያው ነው ተጣልቼ የተመለስኩ። ታዲያ እናቴ ዝም ብላ እህ ትላለች። አባቴ ተመለሽ ብሎ በተቆጣ ቁጥር ዝም ብላ እህ ትላለች። ውስጥ ውስጡን ዝም ብላ ትነዳለች። ከአባቴ ንዝንዝ ተመለስኩና መልሼ አርጋው ጋር ገባው። አልተዋዋንም። በአመቱ መልሼ ኮበለልኩ። እንዳልሽማ መጨረሻ ምን ይሆንልሻል ስትነግረን ለካ ስልም አይታ ኑሯል። እንደ ነገ ሰርጌ ሊሆን አዳሯን ህልም አይታ ኖሯል።
በእልሟ ለእኔ ሰርግ ድግስ እየተዘጋጀ እንጀራው እየተጋገረ ወጡ እየተሰራ ይታያታል። እሷም በአንድ ድስት ወጥ ስትሰራ ይታያታል። ያን ወጥ ሰራና ጨርሳ ድስቱን በጉልቻው ላይ አንስታ አስቀምጣለሁ ስትል የማይበጃችሁን እንክት ይበልና እጇ ላይ ቀርባታል። ያሸክላ ይሰበርና ወጡ ይፈሳል፣ እሳቱንም ያጠፋዋል። ደንግጣ ብንን ብላ ትነሳለች። የሰርግ ዕለት እንደው ፍዝዝ ብለዋለች። ልጇን የምትድርስ የትም አትመስል ነበር። ለካ ነገሩ ሌላ ነው። እንዳልሽ አራጋው አስከፍቶኝ እንደመጣው አባት የተመለሽ ቢል ዝም ትላለች። ሲነዘንዘይ ዝም ትላለች። ቢጠና አባት ጊዜ እኔ ገና ጠዋቱንም ጌስ አላለኝም እንደማይሆን አውቀዋለሁ ብለሃል ሟን ነገረችው። ይሄው ረከቦቱ ነው። ተዚያ ወዲህ ሂጅም ተመለሽም ብሎኝ አውቅ። ይኸውልሽ ያንቺና የኔ ታሪክ ግጥምጥም አለልሽና አረፈዋ። ያንቺ አባት በእናትሽ ህልም ተመለሱ፣ የኔም አባት በእናቴ ህልም ተመለሰ። ህልም አይናቅም ነው እምልሽ። አቦ የኔ ነገር እንደው በወሬ ገተርኳችሁ አይደል? ብቻ ቁም ነገር ነው። ሁሉም ትኩር ብለው ተመለከቷት። ፈጥኖ አስተያየት የሰጣት አልነበረም። ተፋጠው ቆዩና የዓለማየሁ ሰራተኛ ቁርስ ብላ እጅ ለማስታጠብ ስትመጣ ወሬ ጀመሩ። ዘነበች አረጎይን ጋር ስትጫወቷለች። ማምሻው ላይ ዛማኑኤል ሊሸኛት ይዟት ወጣ። አምሽቶ ተመለሰ። ያንን ዕለት ምሽት ተሰባስበው በነገሩ መከሩበት። ብዙም የሚያከራክራቸው አልነበረም። የቀለበቱ ቀን እንደተጠበቀ ሆኖ ድግሱን ወንዲራድና ተዋበች እንዲያዘጋጁ ይህንኑ ሐሳብ ዛማኑኤል ማክሰኞ ጠዋት ሄዶ ለወንዲራድ እንዲያስረዳ ተስማምተው አደሩ። ሌሊቱ የሰላም እንቅልፍ ሌሊት ነበር። ሰኞ በ12 ሰዓት ስንታየው አረጎይንና ዛማኑኤል ተገናኝተው ወደ 6 ኪሎ ጉዞ ጀመሩ። የዕለቱ አየር ቀዝቀዝ ያለ ስለነበር ብዙም ድካም አልተሰማቸውም። በስሱ የሚነፍሰው ቀዝቃዛ ንፋስ ወብቆት የዋለውን ሁሉ እያረካ የመንገዱን ዳር ትርኢት ረጋ አድርጎታል እና አረጎይን ከአንዱ ታክሲ ወደ ሌላው እየተገላበጡ 4 ኪሎ ደረሱ። ከ4 ኪሎ 6 ኪሎ ለመድረስም ጊዜ አልፈጀባቸውም። ገና ከሰንጋ ተራ ሲነሱ ጀምሮ አንዲት መኪና ትከተላቸዋለች። ሰንጋ ተራ ታክሲ ተሳፍረው ፒያሳ እስከሚደርሱ ድረስ መኪናዋ ከኋላቸው ስትከተላቸው ቆየች። ቆመው የአራት ኪሎን ታክሲ እስከሚያገኙ ድረስ ያቺ መኪና ፈንጠር ብላ ቆማ ጠበቀቻቸው። በመኪናዋ ውስጥ 3 ሰዎች አሉ ከነ ሹፌሩ። ፒያሳ እንደቆሙ ከመኪናዋ ፊት በር የተቀመጠው ሰው ከመኪናዋ ወርዶ በአይኑ ሲከታተላቸው ቆየ። ታክሲ አግኝተው እንደገቡ እሱም አይኑን ከታክሲዋ ላይ ሳይነቅል ዝግ ብሎ መኪናዋ ውስጥ ገባና ተከተላቸው። ዩኒቨርሲቲ በር ደርሰው ከታክሲ እንደወረዱ ዛማኑኤል ያረጎይንን ትከሻ ያዝ አደረገና ደግሞ ግቢ ውስጥ አጅቡኝ እንዳትይና እንዳታስቂኝ አላት ጥርሱን ብልጭ አድርጎ። 3ቱም ተሳሳቁና አረጎይን ከሌሎች ተማሪዎች ጋር እየተጋፋች ገባች። የዩኒቨርሲቲው በር በሚገባውና በሚወጣው የቀንና የማታ ተማሪ ተጨናንቋል። አረጎይን የዩኒቨርሲቲውን በር አልፋ ወደ መማሪያ ክፍሏ ስትገሰግስ ስንታየውና ዛማኑኤል ከሩቆ ነው ተመለከቷት። በአይናቸው ሸኟት። መለስ ብለው ሁለቱም ተያዩ። እስከምትመጣ ምን እናድርግ የሚባባሉ ይመስላሉ። ስትከተላቸው የቆየችው መኪና ራቅ ብላ ቆማ ቆየችና አረጎይን እንደገባች ተመልሳ ወደ 4 ኪሎ አቅጣጫ ከነፈች። ታዲያ የት እንቆይ? አለ ዛማኑኤል ሰዓቱን እየተመለከተ። ከ12 ሰዓት ተኩል እስከ 2 ሰዓት ድረስ ረጅም ጊዜ ነው። ዩኒቨርሲቲ በር ላይ ቆመው ሊቆዩ አይችሉም። አንዳንድ ጊዜ በአካባቢው ሲዞሩ ይቆያሉ። አንዳንድ ጊዜ ሙዚቃ ትምህርት ቤት ፊት ለፊት ወዳሉት ቡና ቤቶች ሄደው ሻይ ሲያሻቸውም ሌላ ይዘው ሲጫወቱ ይቆዩና ከትምህርት ቤት መውጫ ሰዓት ሲደርስ ይመለሳሉ። እዚያች ቡና ቤት ሄደን ቁጭ እንበል። የቷ ቡና ቤት? ከአንበሳው ቤት በታች ያለችው።
በዚህ ተስማሙ። በሽርሽር ጉዞ አይነት ቀስ ያሉ ቁልቁለቱን ወረዱ። የምሽቱ ያየሩ ኔታ ለምሽት እግር ጉዞ የሚጋብዝ ነው። የስድስት ኪሎ ዛፎች የነፋሱን ግፊት እየተጋፈጡ ወዲያ ወዲ ወዛወዛሉ። ያንዱ ዛፍ ቅርንጫፍ ከሌላው ዛፍ ቅርንጫፍ ጋር እየተቃቀፈ ይለያያል። የነፋሱና የዛፎቹ ውዝዋዜ ድምጽ ተዋህዶ የሚፈጥረው ጣዕመ ዜማ ልብን በደስታ ይኮረኩራል። ጥግ ጥጉን ይዘው ከላይ ዛፎቹን ከለላ አድርገው የፍቅር ወግ የሚያወጉ አዳዲስ ፍቅረኛሞች ያሳዝናሉ፣ ደስ ይላሉ፣ ያስቀናሉ፣ ያበሽቃሉ። የፍቅርን ጥማት መንገድ ዳር አላፊ አግዳሚው እያያቸው እየታዘባቸው የሚወጡትን የሚያይ አይ ፍቅር መቼ ቦታ ይመርጥና ብሎ ያዝንላቸዋል። በጥጉ ተቃቅፈው አፍ ለአፍ ገጥመው የሚያወሩትን የተመለከተና እሱም ፍቅር የጀመረው ደስ ይሉታል። ፍቅር ጀርባዋን ያሳየችው ይቀናባቸዋል። ልጅ ወልዶ ለወግ ለማዕረግ ደርሳለ ብሎ የሚዋትተው አይ ስምንተኛው ሺ ብሎ ያዝንባቸዋል፣ ይበሽቅባቸዋል። በተለያዩ ተመልካቾች የተለያየ ስሜትን የሚፈጥር የመንገድ ዳር የምሽት ትርኢት። ዛማኑኤልና ስንታየው ይህን ሁሉ እየተመለከቱ አልፈው በጨዋታ ሳይታወቃቸው ብዙ ዞረው ሲደክማቸው 6 ኪሎ ቶታል ቤንዚን ማደያ ጎን ካለች አንዲት ቡና ቤት ገብተው ጥግ ይዘው ቁጭ አሉ። ስንታየው የተቀመጠበትን ጠረጴዛ ደበደበና የቡና ቤቱ አስተናጋጅ መጣች። 2 ቢራ ቀዝቃዛ አላት። ቶሎ አመጣችላቸው። ቢራቸውን እየተጎነጩ ወግ ጀመሩ። ዛማኑኤል የውል ስንታየው አለ። በአንድ እጁ የቢራውን ጠርሙስ ይዞ በሌላ እጁ መዳፍ ግንባሩን አስሞርክዞ እንደው ይገርመሃል፣ አየህ ያለንበት ህብረተሰብ አጥንት ገንዘብና ጉልበት ሳይሆን አእምሮ የሚገዛውና የሚዳኘው ህብረተሰብ ቢሆን ኖሮ እኔ እናንተ እዚህ ባልተገኘን ነበር። ሐረጎይንን በየቀኑ አጅበን ባልተንከራተትን ነበር። ግድ የለም የእኛን ማጀብ እንቶ ምናልባት እንደ ሽርሽር ወይ እንደ መዝናናት ልንቆጥረው እንችላለን። ግን አየህ የእሷና የዓለማየሁ አእምሮ ባልተረበሸ ነበር። ሌት ከቀን ስጋት ላይ ባልወደቀ ነበር። ይህ እኔን እጅግ ያበሽቀኛል፣ ውስጤን ያንገበግበኛል። እውነቴን ነው የምልህ። ትክዝ ብሎ ለጥቂት ጊዜ አቀርቅሮ ቆየና ቀና አለ። በግራ እጁ የያዘውን የቢራ ጠርሙስ ወደ አፉ አስጠጋና በረጅሙ ተጎነጨለት። ስንታየው ሁኔታውን ሲከታተለው ቆየና አዳምጠኝ ለማለት ጉሮሮን ጠራረገ። ዛማኑኤል ምን መሰለ፣ አንተ ሁልጊዜ የምትለው ነገር አለኩ የሕይወት ዕዳ ነው። እውነት ግን ነው። አየህ በዚህ ትውልድ ላይ የተጫነ የሕይወት ዕዳ ነው። ይህንን በግድ መቀበል አለብን። ደግሞ ግድ የለም እውነትና ንጋት እያደር ነው ይባላል እኮ። አይ እኔ በእሱ አላምንም እባክህ። እውነትና ንጋት እያደር ነው ተብሎ የሚተረተው እኮ ፍትህና እውነት በዘመድ በጉልበትና በገንዘብ በሚለወጥበት ህብረተሰብ ውስጥ ነው። ታዲያ እውነት ያ እውነት ነው ቀንና ሌሊት ያለው? የለም የለም፣ እንደሱ ማለቴ እኮ አይደለም ዛማኑኤል። እንዲሆኑ አይቀርም፣ ይለወጣል። ጊዜ ይፍጅ እንጂ እውነት ተደብቃ አትቀርም ለማለት ብዬ ነው። እሱማ ትክክል ነህ። አየህ አንድ ሊታወቅ የሚገባው ጉዳይ አለ። እውነቱን ውሸት ነው ብለው ሲያቀርቡልህ አዎ ልክ ነው ብለህ የምትቀበለው ከሆነ ተበድለህ በደል ደረሰብኝ ተጎዳው ተንገላተው ብለህ ፍትህ ደጃፍ ሄደህ ፍትህ ፍትህ ብለህ ጮኸ መልሰው በአንተ ላይ ሲፈርዱ ኧረ ልክ አይደለም ብለህ ከንፈርህን መጥተህ የምትመለስ ከሆነ ያቺ የተደበቀች እውነት የምትገለጥበት ዕለት እየረዘመ ይሄዳል። ይህም ብቻ አይደለም፣ አለቃ እንደሚሉት የኢዮብን ትዕግስት ይስጠኝ ብለህ ሁሉንም ነገር አሜን ብለህ የምትቀበል ከሆነ በዚህ ብቻ አይተውም። እንደ ሻይሎክ ከቂጥ ስጋ ልቁረጥ ነው የሚሉ ስንታየው በእንዲህ አይነቱ ወግ ለመግፋት አልፈለገም። ቢራ ድገሙን ለማለት አጨበጨበ። ሲያጨበጭብ ዛማኑኤል ጨዋታውን አቋረጠና ስንታየው ላይ አፈጠጠ። አሳላፊዋ ሁለተኛ ቢራ ከፍታላቸው እንደሄደች
ስንታየው ካጠገባቸው የተቀመጡትን ሰዎች ሰረቅ ያደረገ ተመለከተና መለስ አለ። የጫወታቸውን አቅጣጫ ለመለወጥ ፈለገ። እኔ መለዛ ማኑኤል እንደው እኮ ዛሬ ነገ ጠይቃለሁ ይያልኩ እየረሳሁት እምለ ያንተ ስራ ጉዳይ ለምን አትፈልግም? በዚህ አይነት እስከመቼ? ሙቱል ግዜ እኮ ነው የሚያሳስበኝ። እሱን ተወባክ አቋረጠው ዛማኑኤል። እንዴት ለምን? ዛማኑኤል ሳቃለ። አንጋጠጠና የቡና ቤቷን ቆሻሻ ጣሪያ ተመልክቶ መልሶ ጎንበስ አለ። ፊቱ ላይ አሁንም ፈገግታ ይነበባል። ያቺ ተደበቀች የምትባለው ነው ስትገለጽ ነው ስራ ሚዝ እሷናት ስራ ፈለጋ የምታስገባኝ እሷን እጠብቃለሁ። ፈገግ አለ። ስንታየው በመልሱ አረካም። የለም ይሄማ ቀልድ ነው ሙት ቀልድ ነው። ቀልድ አይደለም የምሬን ነው ስንታየው። አየህ ለአንተ እንኳን ባታስብ ለሀገርም አሰብ አለብህ። ሀገሩን የሚወድ ዜጋ በሙያው በሚችለው መስክ ተሰማርቶ እያገለገለ ወገኑን ሀገሩን መርዳት አለበት እኮ ዛማኑኤል። አይ ስንታየው ዛማኑኤል ምስቅልቅል ሐሳብ ወረረው። የደስታ ወይ የሐዘን የማይሉት ፈገግታ ብልጭ አደረገና መልሶ ቁዝም አለ። አየህ ስንታየው ሀገሬንማ ወዳታለሁ ሙት ወዳታለሁ። እንደውም እውነቱን ልንገር ድምፁን ከፍ አደረገው። በሕይወቴ ብቻ ሳይሆን ስሞትም መቃብሬ ላይ የሚለብሰው አፈር ቀርቶብኝ ለሀገሬ ልማት እንዲውል የምናዘዝ ሰው ነኝ። ትክዝ አለ። ታዲያ ምን ሆነ ነው? ምን ነካ ራስን የማትረዳው? እኔ እንጃ። እንጃ? እንዴት እኔ እንጃ ትላለ? እኔ እንጃ። ሁለቱም ሳቁ። ስንታየው ሰዓቱን ተመለከተና ወደዚያው ቀረብ ብንል አይሻልም? ሰዓቱ ደርሷል አለ። ገንዘብ ከፍለው ከቡና ቤቱ ወጡ። ቀስ እያሉ ወደ ዩኒቨርሲቲው አመሩ። የዩኒቨርሲቲ በር ላይ ቆመው ጥቂት ጠበቁ። አረጋዊን ከአንዲት የትምህርት ቤት ጓደኛዋ ጋር መጣች። ስታገኛቸው ደስ አላት። ጓደኛዋን ተሰናብታ ሶስቱም ተያይዘው ታክሲ መጠበቅ ጀመሩ። ግርግሩ የበዛ ነው። ብዙ ጠብቀው 4 ኪሎ የሚደርስ ታክሲ አግኝተው ተሳፈሩ። የ4 ኪሎ ትርምስ በምሽትም ያው ነው። ከትምህርት ቤት የሚመለሰው መጠጥ ጠጥቶ ወደ ቤቱ የሚገሰግሰው ከአንዱ ቤት ወደ ሌላ የሚሮጠው የምሽቱን ግርግር ለማድነቅ የወጣው ሁሉም በየፊናው ይርመሰመሳል። የ4 ኪሎ ሊስትሮች የቀኑን ሥራቸውን ጨርሰው የምሽቱን ድብድባቸውን ጀምረዋል። በቡድን በቡድን እየሆኑ ይደባደባሉ። የሰውን መተላለፊያ ዘግተው ይሯሯጣሉ። መፈረካከሻቸው ቀን ቀን ሲሰሩበት የሚውሉት ብሩሹ፣ የቀለም ቆርቆሮው፣ ሳጥኑ ነው። በቀልድ የጀመሩት የቡድን እርግጫ ቀስ እያለ ወደ ጠብ ይለወጥና ብዙ ሊስትሮ ተፈረካክሶ ብዙ ሊስትሮ ሳጥን ተሰባብሮ ያድራል። አረጋ ሽብዲቷ ኮቷን ተሸክማ ውሾቿን አስከትላ ጣሷን እየደበደበች 4 ኪሎን ተሰናብታ ወደ ቤቷ ቁልቁል ትወርዳለች እየተሳደበች። ግም የግሙላጅ ዋ በልስኪ እስኪ አባካን ተወለወልዳ ባይበሉብሽ ነው ምላኝ እንደ አማሯ አይቀሩ አለች አክስቴ። ነፍሷን ይማረው 14 ሽልንጌን በልታ የታባክ ወለወልዳ የውሻ አጥንት ከለከልከኝ። ቆይ ቆይኔ አይደለውም። ጣሳዋን ባይል እያጮኸች ዙሪያዋን በውሾች ታጅባ እየተሳደበች እየፎከረች ወረደች ወደ ሪ በከንቱ። እና አረጋዊን ከታክሲ ወርደው የፒያሳን አቅጣጫ ይዘው ትንሽ ተራመዱና ቆሙ። ግፊያው ብዙ ነው። ጥግ ይዘው ጥቂት ቆዩና ግፊው በረድ ሲል ወደ መንገዱ ተጠጉ። አንዲት ታክሲ እየከነፈች መጣችና ከነሱ ራቅ ብላ ቆመች። ስንታየው እየሮጠ ተከተላት። ዛማኑኤልና አረጋዊን እጅ ለእጅ ተያይዘው እየተጓተቱ ከኋላ ይሮጣሉ። ስንታየው አልቀናውም። ሌሎች ሰዎች ቀደሙት።
ብሽቅ አለና ቆመ። ሌላ ባዶ ታክሲ እየተንከራከሰች መጣ። ከሱ ልፍ አለችና ቆመች። እንዳይቀደም እየሮጠ ተከተላት። አረጎይንና ዛማኑኤል እንደ ተያያዙ ሲከተሉት ድንገት ከፍተኛ የግጭት ድምፅ ተሰማ። አረጎይን ክው ብላ ቀረች። ክንዷን አቅፎ የነበረው ዛማኑኤል እጅ የለም። ዞር አለች የድንጋጤዋን። ዛማኑኤል መንገዱ ላይ ተዘርሯል። ኡኡ ብላ ጮኸች። ዛማኑኤልን ከገጨችው ፔጆ መኪና ሁለት ሰዎች እየተቻኮሉ ወረዱና አረጎይንን አፍነው ታቅፈው መኪና ውስጥ አስገቧት። የሙት ሙቷን ትፈራገጣለች። አፏን ያፈናትን ሰው ፊት በጥፍሯ ቧጨረችና አስለቀቀችው። ከመኪናዋ የኋላ መቀመጫ ወረወሯት። እየጮኸች ትታገላለች። ጠላፊዎቹ የመኪናዋን በር ዘጉና ከፍተኛ የሞተር ጩኸት አሰምተው ወደ ፒያሳ አቅጣጫ ሲሸመጥቱ ሁለት ጥይት ተከታትሎ ተተኮሰ። የመኪናዋ ሁለት የኋላ ጎማዎች ለጣሉና መኪናዋ ሲጢጢጢጥ የሚል ድምፅ አሰምታ ወደ ኋላዋ አጎንብሳ ቆመች። ስንታየው ሽጉጡን በቀኝ እጁ እንደያዘ ወደ መኪናዋ ሮጠ። መኪናዋ ውስጥ የነበሩ ሰዎች ከመኪናዋ ወጥተው ሸሹት። ከመኪናዋ ወጥተው ሽሽት ጀምረዋል። አረጎይን ተንጋላ ታቃስታለች። ስንታየው የመኪናዋን በር በረገደና ጎትቶ አወጣት። ትኩር ብላ ተመለከተችው። በድንጋጤ የከሰለው ፊቷ መልኳን ለዋውጦታል። ስንታየው መሆኑን ስታውቅ እንደ ሕፃን ልጅ ተጠመጠመችበት። ቁና ቁና ትተነፍሳለች። ዓይኗ ፍጥጥ ብሏል። ከማቃሰት በቀር መናገር አቃታት። ወዲያው ሁለት የፖሊስ መኪኖች መጡ። ስንታየው የአረጎይንን እጅ ጨብጦ እየጎተተ ወደ ተሰበሰቡት ሰዎች ይዟት ሄደ። ዛማኑኤል በደም ተበክሏል። ፖሊሶች የተሰበሰበውን ሰው እያባረሩ አደጋ በደረሰበት አካባቢ ምልክት አደረጉና ዛማኑኤልን አቅፈው መኪና ውስጥ አስገቡት። ስንታየው የአረጎይንን እጅ እንደያዘ ወደ ፖሊሶቹ አዛዥ ጠጋ አለና የሆነ ነገር ሹክ አለው። የፖሊሶቹ አለቃ በመገረም ተመለከተውና እሺ እናንተም ግቡ አለ። አረጎይንና ስንታየው ዛማኑኤልን በጫነችው መኪና ተሳፈሩ። ድንጋጤ ወሯቸዋል። ከንፈራቸው ድርቅ ብሎ ፈዟል። የፖሊሷ መኪና የአራት ኪሎን ሐውልት ተጠማዛ የአደጋ ምልክት እያሳየች ወደ 6 ኪሎ ተፈተለከች። የስድስት ኪሎን ሐውልት ዞራ ሆስፒታል ውስጥ ገባች። ዛማኑኤልን ተሸክመው አውርደው ወደ ድንገተኛ ክፍል ይዘውት ሮጡ። አረጎይን አሁንም እንደ ደነገጠች ናት። ከጥቂት ጊዜ በኋላ ዛማኑኤልን ከድንገተኛ ክፍል አወጡት። ሶስት ነርሶች ዙሪያውን አጅበው በተሽከርካሪ አልጋ አንጋለውታል። አይኖቹ እንጂ ፊቱ አይታይም፣ በፋሻ ተጠቅልሏል። ተሽከርካሪውን ጋሪ እየገፉ ወሰዱና አንድ ክፍል ውስጥ አስገቡት። ፖሊሶቹ ይራወጣሉ። ስንታየው የሚያደርገውን አጥቶ ይራወጣል። ወደ ክፍሉ ጠጋ ሲል ከነርሶቹ አንዷ ይቅርታ፣ መግባት አይፈቀድም፣ ዶክተሩ እስኪመጡ ቆዩ ብላ አስደነገጠችው። ዶክተሩ መጥተው ከተመለከቱትና መድኃኒት አዘውለት ከወጡ በኋላ ስንታየውና አረጎይን ገብተው እንዲያዩት ተፈቀደላቸው። አይኖቹ ቀልተው ያስፈራሉ። አረጎይን ዛማኑኤልን ስትመለከት ድንጋጤዋ ገሸሽ እያለላት ራሷን እያወቀች ሄደች። ጩኸትና ለቅሶ ማቆም አቃታት። ስንታየው ቢቆጣትም ማቆም አልቻለችም። አዲስ ተረጂ ሆና ቁጭ አለች። ዛማኑኤል ዙሪያውን ገልመጥ ገልመጥ አደረገና እጆቹን አውጥቶ አረጎይንን ያዝ አደረጋት። ለመናገር እየቃጣ ያዳግተውና ዝም ይላል። አይኖቹ የሚናገሩ ቢሆኑ ብዙ በተናገረ። አንዴ አረጎይንን አንዴ ስንታየውን እያፈራረቀ ሲመለከታቸው ቆየ። ለመናገር አቅም አጠረው። ብዙ ጠበቁት። አምጦ አምጦ ኃይል ሰበሰበ።
ያረጎይንን እጅ ወደ ደረቱ ሳብ አደረገና ተመለከታት። ሃሪዬ አይዞሽ፣ ምንም አልሆን። ሃረጎይን እንባዋን መቆጣጠር አልቻለችም። ዛማኑኤል ደረት ላይ የተለጠፈውን እጇን አነሳችና መሬቱ ላይ ተዘረረች። ስንታየው የግድ አነሳት። ሃሪዬ አይዞሽ አልኩሽ። ቁርጥ ቁርጥ የሚለውን የዛማኑኤልን ድምፅ በግንባሯ ተደፍታ ማዳመጥ ያዘች። አይዞሽ፣ ለእኔ አትዘኚ፣ እኛ የአዲሱ ትውልድ ተምሳሌቶች ነን። በአሮጌ አስተሳሰብ አረም ተበክለን ለማበብ የምንፍጨረጨርን ቡጦች ነን። ለሌላው ብርሃንን እየሰጠች ራሷ እየነደደች ሟሻ እንደምታልቀው ሻማ ያለን ፍጡሮች ነን። እኛ የመጪው አዲስ በርግደን የምንገባ ፋና ወጊዎች ነን። አይዟችሁ፣ ለእኔ አይታዘንም። ግን ሁለት ነገር አደራ እላችኋለሁ። ብድንም ብሞትም እጠይቃችኋለሁ። ሃረጎይን ከተደፋችበት ቀና አለች። ብርግግ ብላ ተነሳችና አልጋው ጠርዝ ላይ እጆቿን አስመርኩዛ ቁልቁል ትኩር ብላ ትመለከተው ገባች። አዎ አደራዬ ቀለበቱ እንዳይቀር አደራ። በሕይወት ካለው መታችሁ ንገሩኝ። ይሄ አንዱ አደራዬ ነው። ለጥቂት ጊዜ ዝም ብሎ ቆየ። አይዟችሁ፣ እኔ መውደቄን አትዩ። ያሸነፍነው እኛ ነን። ግን ቀለበቱን አደራ። ደሞ ዝም አለና ቆየ። ሃሪዬ፣ ሁለተኛው አደራዬ ዘነበች ናት። ድሃ ናት፣ ምስኪን፣ እርጉዝ ናት። አዎ ሃሪ፣ የኔ ልጅ ነው። ሆስፒታል በገባ ልክ በ15 ቀኑ ድኖ ወጣ። አበቃ።